ሰላም ጤና ስጥልን። ውድና የተከበራችሁ የዘነቡ ኦላና ቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ አለሁ እግዚአብሔር ይመስገን። የኔ ጋር የበዛው ሰላም እናንተ ጋር ይብዛ እያልኩኝ ዛሬ በአዲስ ቪዲዮ ሳይሆን በባለፈው ባወረድኩት ቪዲዮ ነው ተመልሼ የመጣሁት። ይሄ ቪዲዮ ሞኔታይዝን አስነስቶብኛል ማለት ነው። ሞኔታይዝሽ እንዴት ተነሳ ለምትሉ ይሄንን ቪዲዮ በደንብ አዳምጡት ማለት ነው። እና ከዚህም በፊትም በሳራ ቪዲዮ ላይ ሳራ እዚህ ዱባይ ያለችው በእሷ ቪዲዮ ላይ ሰርቼ ተጠንቀቁ ዱባይ ያላችሁ ብዬ የሆነ እንትን ሰርቼ ነበር። ከኋላቸው የሚያደርጉት ክላሲካል ለእኔ ችግር አመጣብኝ ማለት ነው። እኔ እሱን ሳላጠፋ በራሴ ድምፅም ሳላደርግ በእነሱ ድምፅ እነሱ እንደተጠቀሙት አድርጌ ተጠቅሜ ሞኔታይዝን አስነሳብኝ ማለት ነው። አሁን ከኔ ኋላ የምትመጣዋ ልጅም ያው በባለፈው ሰምታችኋታል። አሁን ግን እሱን አጥፍቼ እንደ አዲስ ነው ሪከርድ እየቀዱ ያለሁት ማለት ነው። እና ቤተሰቦቼ በጣም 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 ጥንቃቄ አድርጉ። ትንሽዬ ቪዲዮም ቢሆን ለወደፊቱ ይጎዳችኋል ማለት ነው። እኔ በጣም ነው የተናደድኩት። ሰዓቴን ሁሉ ነው የወሰደብኝ። ይችኛዋ ልጅ ናት በባለፈው እንዳለችው ከሆነ በእህቴ ብሬን ተበላው ነው የምትለው። እና ወደ ዱባይ የምትወስዱ ሰዎች ካላችሁ፣ የምታቁም ሰዎች ካላችሁ እርዱኝ፣ ወደ ዱባይ መምጣት እፈልጋለሁ ነው ያለችው ማለት ነው። እኔ ግን እሷ የተጠቀመችው ከኋላዋ ክላሲካልና እሷን አንድ ላይ አድርጌ ነው የራሴን ድምፅ አስገብቼ የሰራውባት ቪዲዮ ማለት ነው። እና አሁን ይሄ ሞኔታይዝ የተነሳበትን ምክንያት አሁን ገና ገባኝ። ቪዲዮን አጠፋሁት። ዩዝድ ሪዩዝድ ነው ያለኝ ማለት ነው። ደገምሽው፣ ሁለተኛ የተጠቀምሽውን ደገምሽው፣ እንትን ኮፒራይት ብሎ ልኮብኝ ነበር። ከዚህም በፊት ተጠቅሜ የሌላ ሰው ቪዲዮ ማለት ነው፣ በዚሁ እንትን ላይ የሌላ ሰው ቪዲዮ ተጠቅሜ ነበር፣ በዚሁ ክላሲካል ላይ። እና ውዶች የቻናላችሁን ለመጠበቅ ብትጠነቀቁ ይሻላል። እንደኔ ተሳስታችሁ በሌላ ሰው ቪዲዮ የምትሰሩ ሰዎች ካላችሁ ራሳችሁን ጠብቁ። እንዲሁም ደግሞ ይሄ ቪዲዮ ምንን በተመለከተ እንደሆነ ያው ነግሬያችኋለሁ። በእህቷ ብሯን ተበልታ ነው። 4 ዓመቷ ነው ዱባይ እንትን ቤሩት የሰራችው። ከዛ እመጣለው ስንት ብር አለኝ ብላ ስትጠይቅ ምንም ብር የለሽም ተብላ ነው ማለት ነው። አሁን ወደ ሀገሬ ቢሄድም ምንም መስራት አልፈልግም፣ ምንም መሰራው ነገር የለኝም እና ወደ ዱባይ መውሰድ የምትችሉ ውሰዱኝ፣ እንዴት እንደምመጣ ንገሩኝ ነው እያለች ያለችው ማለት ነው። እና ውድና የተከበራችሁ የዘነቡ ኦላና ቻናል ቤተሰቦች እባካችሁን የሌላ ሰው ቪዲዮ የምትጠቀሙ ሰዎች እንደ እኔ እንዳትጎዱ። ሰዓት 2500 ሰዓት ነው ያነሳብኝ ማለት ነው። ለዛውም ደግሞ አንድ ወር ብቻ ነው የቀጠረኝ። እኔ መቼ ሰዓቱን ሞልቼ እንደገና ሪአፕላይ እንደማድረግ አላቅም ማለት ነው። እና ያው እርዳታችሁም ያስፈልገኛል በዚሁ አጋጣሚ ማለት ነው። ግን የሰው ቪዲዮ እየተጠቀማችሁ ያላችሁ ከአሁኑ እንትናችሁን ቻናላችሁን አጽዱት፣ አንሱ፣ ከቻናላችሁ ላይ አንሱ ማለት ነው። አመቱን ሙሉ እንቅልፋታችሁ የለፋችሁበትን ቻናላችሁን እንዳታጡ። የእኔ እድል እንዳይገጥማችሁ ቻናላችሁ ላይ የሰው ቪዲዮ ካለ ካሁኑ አጥፉ ነው ምላችሁ። አመትም ቢሞላ እንደገና ይልኩባችኋል። ኮፒራይትም ኮፒስትራክም ይላክባችሁ ይችላል። አመት ራሱ ሞልቶ የጀማልን የምታውቁ ከሆነ ጀማል አሁን ኢትዮጵያ እስር ቤት እያለ የቲክቶክ እንትን ነበር የሚጠቀመው፣ ቪዲዮዎች ነበር የሚጠቀመው ቪዲዮ መስራት ስለማይመቸው። ግን አሁን ላይ 3 አመት ከቆየ በኋላ ወደ ሀገሩ ሲገባ ነው ስትራክ የላኩበት ማለት ነው። አሁን የራሱን ስራ መስራት በጀመረ ሰዓት ላይ እንቅስቃሴውን ባስተካከለ ሰዓት ላይ ስትራክ ተላከበት። ስለዚህ እኔም አንድ ስትራክ አለኝ፣ ይነሳ ይነሳ አላውቅም። እኔ ምንም የተጻጻፍኩት እንትን የለኝም ማለት ነው። ስለዚህ አይምሮአችንን ያረጋጋን፣ የሰው ቪዲዮ ቢቀርብን ይሻላል። እኛ ቻናላችን ላይ ማውረድ ካቃተን፣ ቪዲዮ ካጣን በተመቸን ሰዓት ሰርተን ቪዲዮ ማቅረብ እንችላለን ማለት ነው። ቻናላችን እስከ 6 ወር ድረስ ምንም የሚሆነው ነገር የለም። እስከ 6 ወር ቪዲዮ ሳናወርድ ከቀረን ነው ሞኔታይዝ ሆነን ሞኔታይዛችን የሚያነሳው። ከዛ ውጪ በጽዳት ብንሰራ ጥሩ ነው። እኔ ካሁን በኋላ ተስፋ አድርጌ በቃ በራሴ ተነሳሽነት እሰራለሁ ብዬ አላማዬን እንትን ሳደርግ አሁን ሞኔታይዜን አነሳብኝ። ያነሳብኝም የአንድ ደቂቃ ቪዲዮ ናት ማለት ነው። አስባችሁታል? የስንት ሰው ልፋት ነው ማለት ነው የተቃጠለው። ለማንኛውም እግዚአብሔር ለሁሉም ተስፋ አለው። ተስፋ እግዚአብሔር ነው።
ግን እኔ ምክር ብዬ የምመክራችሁ ነገር የሰው ነገር አትጠቀሙ። እንዲሁም ደግሞ በሰው እንትን ሰርታችሁ ብራችሁን የምታስቀምጡ ሰዎች ማለት ነው፣ እህት፣ ወንድም፣ እናት፣ አባት የምትሉ ብዙዎቻችን በብዙ ዘመድ በዘመድ የምንጎዳ ብዙዎቻችን አለን። እንዲሁም በእህት እንዲሁም በወንድም እንዲሁም በእናት እንዲሁም በወንዶች በብዙ ነገር የምንጎዳለን። እኛ ሰው ቤት እንትን ብለን እንቅልፋተን ሰዓት የለን፣ ምንተኛበት፣ ምንበላበት። አንድ ማንኪያ እየበላን አንድ ትእዛዝ እንታዘዛለን፣ አንድ ማንኪያ እየበላን አንዱን ትእዛዝ ደግሞ እናታዘዛለን ማለት ነው። ምሳችን እንኳን ሰዓት የለን የምንበላበት፣ ውሃ የምንጠጣበት ጊዜ እያጣን ነው የምንሰራው። እህት ወንድሞቼ፣ በሰው ሀገር የምትኖሩ ልጆች እራሳችሁን ጠብቁ። እንዲሁም ደግሞ ብራችሁን በራሳችሁ አካውንት ብታደርጉ መልካም ይሆናል እላችኋለሁ። እኔ እውነት ከሆነ በጣም ነው እኔ የሚያሳዝነኝ ማለት ነው። እውነት ለመናገር ከሆነ በጣም ነው ማዝ ነው። ለምን እኔ ያለሁበትን እንትን ስለማቅ ማለት ነው። ሰው እንደዚህ ሲያየን ተመችቶን የምንኖር ነው የሚመስለን። እኛ ግን ስቃዩ ራሱ የሆነ እንትናችንን ይሸፍንልናል ውስጣችን ማለት ነው። እና ውስጣችን ብዙ ነገር አለ። ስለዚህ እግዚአብሔር ከቀማኛ ያድነን ነው የሚባለው አይደለ? ከቀማኛ ያድነን ይባላል። እና እግዚአብሔር ይርዳን ስለ ሁሉም ነገር። እኔ ይህንን ቪዲዮ መልሼ ያወረድኩት እስቲ የራሴ እንትን መልሰሽ እንትን ኢዴት አድርገሽ አውርጁ ስላለኝ ነው ማለት ነው። አሁን ሞኔታይዜን ይመልስ አይመልስ አላቅም፣ ሰዓቴ ሲሞላ ነው ማየው። እንግዲህ ያው እንደምትረዱኝ ተስፋ አለኝ። ይህን ቪዲዮ የምትሰሙ በሙሉ እርዳታችሁን እፈልጋለሁ። ሰዓት እኔም አጫውታለሁ ለሌላ ሰው፣ ግን እናንተም እንደምትረዱኝ ተስፋ አለኝ ማለት ነው። እና በዛውም መልእክቴን አስተላልፍ ያለው እንዲሁም ደግሞ የተለያየ መልእክቶችን አዘል ይሆናል ይሄ ቪዲዮ ማለት ነው። እንዲሁም በልጅቷ ላይ እንዲሁም ደግሞ ስለ ሀገራችን እንዲሁም ደግሞ ሰው ቤት ሰርተን ለምንኖር ብራችንን በስነ ስርዓት እንደምንይዝ ማለት ነው። ይሄ አከሌ ነው ያዝንልኛል፣ ይሄ እንደዚህ ነው ያዝንልኛል ማለት በዛሬ ጊዜ በጣም ዘበት ነው። ብር ደግሞ ሰይጣን ነው ያሳስታል ማለት ነው። ስለዚህ እኛ ተሳስተን ሰውን ማሳሳትና ከዛ በኋላ ስም ማጥፋት ጥሩ አይደለም። አካውንት ያላችሁ የድሮም ቢሆን ስትሄዱ ማንቀሳቀስ ትችላላችሁ። አካውንት ያላችሁ በራሳችሁ አካውንት ብታስገቡ እየሰራችሁ በራሳችሁ አካውንት ብታስገቡ ተጠቃሚ ትሆናላችሁ። ያስቀመጣችሁትን እራሳችሁ ታነሱታላችሁ ማለት ነው ከተቀመጠበት ቦታ። ግን ካላስቀመጣችሁት ከየት ነው የምታነሱት? ከየት ይነሳል ያልተቀመጠ ነገር ማለት ነው። ስለዚህ ውድና የተከበራችሁ በተለይ የመዳም ቅመሞች፣ እኛ ሰው ሀገር ዘላለም መቅረት የለብንም ማለት ነው። ቆይ ይሄ አልሞላልንም የኛ የስጋ ለባሽ ሰዎች የሰዎች እንትን ጣጣችን አይሞላም ማለት ነው። አንዱ ሲሞላልን አንዱ ይጎልብናል። ሀፍታም ራሱ ባለው ላይ ለመጨመር እንቅልፍ አጥቶ ነው የሚያድረው። ስለዚህ እኛ ደግሞ ቆይ ይሄንን አመት ስንሰራ ይሄንን እናሟላለን፣ ከዛ እሱ ደግሞ የሆነ ነገር ሲሆንልን ደግሞ ቆይችን ደግሞ እንደዚህ ምንም አልያዝንም ወደ ሀገራችን አንገባም ለቀጣዩ አመት ስንል እድሜያችን ሙሉ ሰው ሀገር። እነዚህ አረቦች ደግሞ ሰራንላቸው አልሰራንላቸው ያው ናቸው ማለት ነው። ምንም አይነት እንትን የለም። ብዙ አመት ቁጭ ብላችሁ አንድች ቀን ብትሳሳቱ በዛች የተሳሳታችሁት እንትን ነው እንትን የሚለው ሁሉ ነገር የሚጠፋው። ና ራሳችን እየጠበቅን እንስራ። ይሄ ከዘነቡ ኦላና ምክር ነው። በዚህ ቻናል ላይ የተለያዩ ነገሮች እንደሚወርዱበት እናገራለሁ ሁሌም ማለት ነው። እና ይህንን ይመስላል። በቃ የሚገርማችሁ ነገር ሪከርድ እንኳን ውጭ ሆኜ ነው የምቀዳላችሁ ማለት ነው። ይህንን ቪዲዮ በጣም አሳዝኖኝ ነው ያለ ማጥፋቴ በጀኝ ማለት ነው። ለምን የዩቱብንም እንትን ማያ የዩቱብ እንትንም አልሆንም ብዬ ነው ማለት ነው። እና ሳገኘው በጣም ነው ደስ ያለኝ። ለማንኛውም ሰላማችሁን ሁሉ መድኃኒዓለም ያብዛለኝ። በያላችሁበት ዓለም ዳርቻ ሁሉ ሰላማችሁ ይብዛ፣ ጠንክሩ። ሰው ሀገር ያላችሁ በሰው እንድትጎዱ እንትን አትበሉ፣ ቦታ አትስጡ። ስሩ፣ ጠንክራችሁ ስሩ። ብራችሁን በስነ ስርዓት ያዙ። አካውንት ያላችሁ በራሳችሁ አካውንት አስገቡ። እና ይህንን ልላችሁ ፈልጋለሁኝ። ሰላማችሁ ይብዛልኝ ለማንኛውም ማለት ነው። ከዛ ውጭ ደግሞ ምንም ማለት አልችልም፣ ግን እንዳትረሱኝ ሞኔታይዜ እንዲመለስ እርዱኝ ማለት ነው።
እንተባበራለን፣ ሁላችንም እጅ ለእጅ እንያያዛለን። ይሄ የድሮ እንትናችን ነው ማለት ነው። እና እንዲመለስ እርዱኝ፣ ቻናሌ እንዲመለስልኝ እርዱኝ። በአሁን ሰዓት ላይ ደግሞ የእያንዳንዱ ቻናል ነው ሞኒታይዝ እየተነሳ ያለው ማለት ነው። አንዴ ካነሳ ደግሞ አሽቶ ነው የሚመልሰን ማለት ነው። ስለዚህ ውድና የተከበራችሁ የዘንዬ ቤተሰቦች ማለት ነው፣ ቻናላችሁን አጥብቃችሁ ያዙ። በምንም አይነት መንገድ ከዩቱብ እጅ እንዳትገቡ ማለት ነው፣ በእጁ እንዳትገቡ። ሰምታችኋል። እና ቻናላችሁን አትርፉ እላለሁኝ። ሰላማችሁ ይብዛ በያላችሁበት። የእግዚአብሔር ሰላም፣ የእግዚአብሔር ፍቅር፣ የእግዚአብሔር አንድነት፣ የእግዚአብሔር ምሕረት ከኛ ጋር ይሁን። ሰላሙን ሁሉ እመኝላችኋለሁ በያላችሁበት ዓለም ዳርቻ ሰላማችሁ ይብዛ። ወዳችኋለሁ፣ አከብራችኋለሁ። እኔ እንደወደድኳችሁ እግዚአብሔር አምላክ ይውደዳችሁ እላለሁኝ። መንገድ ላይ እየሄድኩ